ትደርፊ ከላ ኣሚን ክዶ ትብል ክልተ ቋንቋ ሓዊስካ ደሪፍካ እያ ነርካ። ሕጂ ኣንተ ክፈልጥ ምደለኹ ኣብዚ እዋን እዚ ከምኡ ልምዲ ይደጋገም ኣሎ ኣብ ብዙሕ ሰብ እሞ ብክልተ ቋንቋ ሓዊስካ ምድራፍካ ሓደ ከምዚ እንታይ ኣበጊሱካ ከምኡ ክትገብራ ደሊኻ እዋ ነቲ ናትካ ተዓዛባይ ሲ ንኩሉ በብናቱ ቋንቋ ክትገብረሉ እንድሕር ዓቕሚ ኣለዎ ክኣል እዩ እዋ ምክንያቱ ደረፋይ ክሳብ ዝኾንካ ኣብ ዓለም ዘሎ ዝኾነ ነገር ድኾነ ቋንቋ ክትደርፍ መስልካ እዩ ንጊቤጉቱስ ዳቶቢድሉ እነማጨሲሳ ገራንጃለትረፉ ላፍቱስትል ቢቢ እነማደምሲሳ። ግን አሁን ስለ ቋንቋ ስታወራ ኦሮምኛ ቋንቋውን የማይሰሙ ሌሎች ኢትዮጵያን ያንተን በዜማው በሜሎዲ ብቻ ወደውት የሚያደንቁ አሉ። ለነሱ አንተ ምናልባት አማርኛና ኦሮምኛ አንድ ላይ አቀላቅለህ የመስራት እቅድ የለህም? እውነት ለመናገር እቅዱ የለኝም። ሙዚቃ አይገደብም ብዬ አምናለሁ። አርት አይገደብም ማለት አንተ እንዳልከው በኢትዮጵያ ውስጥ ምናልባት ቋንቋውን የማይሰሙ ሰዎች ሙዚቃውን ወደውታል፣ ደስ ነው የሚለኝ። የወደዱት ግን አማርኛና ኦሮምኛን ቀላቅዬ ስለዘፈንኩ ሳይሆን ኦሮምኛውን ስለዘፈንኩ ነው ብዬ ነው የማስበው። ፋታታቲ ወልጋጋላ ፋታታቲ የሙሌ አገር በጪሳ ዳንጋው ፌማንቱ ጋዲሳ ሀት ድፈልጦም ሰባት አለው በአዲስ አበባ አብ ኢትዮጵያ ባህል ብዙሓት ፋንስ አለውኒ ወይ ይዕረኹን አለውኒ ብዙሓት እዋ ነቲ ናትካ ተዓዛባይ ሲ ንኹሉ በብናቱ ቋንቋ ክትገብረሉ እንድሕር ዓቕሚ ኣለዎ ክኣል እዩ። እግርና ብርእስና ርእስና ብእግርና ዘመን ተሓናጅጉስ ኣረቦሽቶ ኣለና። ኢትዮጵያ ብቻ ሳይሆን ከአፍሪካ ማለፌ እንደ ዓለም ብሰማ ደስ ይለኛል። እንደ ዓለም ለመሰማት ግን በዓለም ላይ በሚነገሩት ቋንቋዎች እንዳለ ቀላቅዬ መስፈን አለብኝ ብዬ አላስብም። ምክንያቱም ሙዚቃ የዓለም ቋንቋ ነው ሲባል ዜማው ላይ ነው እንጂ የማሊን ሙዚቃ ወዳለው ነው። ግን የማሊን ቋንቋ ሰምቼ አይደለም። አመንሽ ወይ ቆንጂዬ እውነተኛ ፍቅር የመጣ ቢመጣ እንደማይሰነፍ ኦሮሞ ተቀባበለና ገዛይ በቂ ኮፒ ሽጫለሁ። በቂ ብለዝም አትበል። አይቱንስ ላይ አማዞን ላይ ሲዲ ቤቢ ይሄ ብዙ ያልተለመደ በኢትዮጵያ ድምጻውያን ላይ አንተ ኦንላይን ላይ ትልልቅ ድረገጾች ናቸው በሽያጭ። አዎ እዛ ላይ ተሽጧል። ሀብታም አርጓልም ይባላል እሱ። እንዴት ነው ንገረኝ እንጂ ሀብታም በቂ ነው እግዚአብሔር ይመስገን። ብዙ ሰዓት ኢትዮጵያውያን ደረፍቲ ሰሪሄ ኣብቲ ኮንሰርታት ድገብረሉ 75% ኸውን ኤርትራዊ ዳኣቱ ኣብነት ንሁን የሰላም ኣርማ መዋደድ ይሁን የኛ ዓላማ ነገር የብላን ፍቕሪ እያ ትብል ፋይናል እውን እቲ ካብቶም ቀንዲ ስፔሻል ክማን ካብቶም ተሰሪሓ ኣምሓርኛ ተሓዊሱ ገለ ኢሎም ድዛረቡ ዝነበሩ ሰባሲ ኣብዚ ግዜ እዚ ካብቶም ቀዳሞት ኣምሓርኛ ምዃኑ ወይ ሰላም መፅኡ ኢሎም ንኣምሓርኛ ሞር ኣፕሪሽት ትገብርዎ ፑሽ ትገብርዎ ዘለዎ ሰባት እዮም። እግርና ብርእስና ርእስና ብእግርና ዘመን ተሓናጅጉስ ኣረቦሽቶ ኣለና። በቲ ልክዕ ኣነ ድብሎ ከም ስነ ጥበባዊ ከም ሮቤል ቋንቋ ኣይኮነን ወይ ገለ ይኮነን ስነ ጥበብ ዶብ የብሉ። ሙዚቃ ኣይገደብም ብዬ ኣምናለሁ። ኣርት ኣይገደብም ማለት አንተ እንዳልከው በኢትዮጵያ ውስጥ ምናልባት ቋንቋውን የማይሰሙ ሰዎች ሙዚቃውን ወደውታል፣ ደስ ነው የሚለኝ። የወደዱት ግን አማርኛና ኦሮምኛን ቀላቅዬ ስለዘፈንኩ ሳይሆን ኦሮምኛውን ስለዘፈንኩ ነው ብዬ ነው የማስበው። እንዲሰማኝ የምፈልገው እንደ ዓለም ብሰማ ደስ ይለኛል። እንደ ኢትዮጵያ ብቻ ሳይሆን ከአፍሪካ ማለፌ እንደ ዓለም ብሰማ ደስ ይለኛል።
እንደ ዓለም ለመሰማት ግን በዓለም ላይ በሚነገሩት ቋንቋዎች እንዳለ ቃላቀየ መስፈን አለብኝ በያላስብ የነ ሚኒሊክ አምላክ የነ ኃይለ ሥላሴ አምላክ ተዳፍሮሲ አንተ ተዳፍቆ ሐረሰብሲ ለነስ ሮቤልሲ ምስቴድ አፍሮ ኮንሰርት ለው ባ ምስቴድ አፍሮ ዘአከል አብ ደራፋይ ሮቤል ኮንሰርት ገብሪ እግርና ብርስና ርስና በእግርና ዘመን ተሐናጅጉስ አረቦሽ ተልና ብሩከ ባክና አልክዳ አፍሮ እንደር ክሳኾሙ አብ ሙኻኑና አምኑሉ ሃሊና ሙኻ ኤርትራዊ ሐውሁም ብትግርኛ ኒ ኤርትራ ወኪለ አብ ቴድ አፍሮ ዘለዎ ነቲ ለዓሊልኩም ተአምኑሉ ማዕሪዩ ተሰርዐ ባይ አብ ሓደ ስቴጅ እንድሕር ቀሪበስ ክወርዕ እዩ ዝግብኦ እቲ ኤርትራዊ ጥበብ ብዙ ነገር የምትገልጽባት ናት። ቅሬታን የምትገልጽባት ናት። ደስታን የምትገልጽባት ናት። ሁሉን ነገር ማስተላለፊያ ናት። እንደ ሁኔታው እንደ ማህበረሰቡ ኢኮኖሚያዊ ፖለቲካዊ ሁኔታ ነው ተበበን የምትጠቀምባት ገብቷል አባባሌ ተጋጩ ተደባደቡ ብሎ በጠበም ያስተላልፍ የለም ያንደን ማህበረሰብ መብታትንኩ ብሎ ደሞ ማስጠንቀቅ ምናልባት የጥበብ ግዴታም ነው ብዬ ነው ማምነው ያላግባብ አንዱ ወደ አንዱ ካለፈ አልፋል መጥቆቀመበት ተስማምቶ የሚኖር ከሆነ ደሞ ስለመስማማቱ የምትመሰክርበት እንደ ሙዱ ነው ማለት ነው መተጠቀመበት